ወደድሽም ጠላሽም ማንንም ሰው ከፖለቲካ ውጪ አይደለም። እኔ አንድ ጋዜጠኛ ራሱን ካከበረ ማህበረሰቡ ያከብረዋል። አንድ ክፍት ቦታ ነበር ያንን ክፍት ቦታ ሞላሽ አለ። ትክክለኛ ፖለቲካ ማለት አንድ ፖለቲከኛ ወጥቶ ለሀገር ለህዝብ የሚጠቅም ነገር የሚሰራ ሰው ነው። መስሪያ ቤት በእውቀት የሚመሩ አሉ፣ ያለ እውቀት የሚመሩ አሉ። ሁለት ጎሳዎች ቢጣሉ የአንዱ ጎሳ ሴት ልጅ ሄዳ እዛኛው ጎሳ ወንድ ልጅ ቤት ትገባለች። አንደኛ ማለት እኮ አራተኛ መንግስት የምንለው ነው አይደል? ይሄ ባለስልጣኖችና ባሎቻቸው በስማቸው እኮ መጻፍ ሳይፈልጉ በልጆቻቸውና በሚስቶቻቸው የጻፉትን ሴቶች ጻፉ ብለሽ አንዱ ከ ይሄ ለምን ይሆናል ህዝቡ እዛ እንደዚህ ሆኖ ምናምን ምናምን ትያለሽ። ይሄ ለምን አላረክም ለለለለ ከመወድሽ ገጾች ሰላም ተናስተልኝ። ውድ ተመልካቾቻችን እንደምን ሰነበታችሁ? ይሄ እንግዲህ በየሳምንቱ ሐሙስ ምሽት የሚቀርበው የመወድሽ ገጾች ነው። በዚህ በመወድሽ ገጾች እንግዲህ እንደምታውቁት በጣም ጠንካራ የሆኑ ሴቶች በህይወት ያሉና በህይወት የሌሉትንም ጭምር የምናወሳበት በተለይም ተሞክሯቸው ነገ ኢትዮጵያን ለሚረከቡት ሴት ልጆች አርአያ ሆነው የእነሱን ፈለግ የሚከተሉ ወጣቶችን ለማውጣት ታስቦ በየሳምንቱ ጠንካራ ሴቶችን፣ የማይቆሙ ሴቶችን፣ ጣዝሙቶችን እያመጣው ከእናንተ ጋር እንግዲህ አስተዋውቃለሁ ማለት ነው። ዛሬም እንግዲህ አንድ ጣዝሙት ጋብዤላችኋለሁ። የዛሬዋ ጠንካራ ሴት ዶክተር አጋረድ ጀማነህ ነች። ዶክተር አጋረድ እንኳን ደህና መጣሽ። እንኳን ደህና ቆየሽኝ። እንኳን ደህና ቆያችሁኝ። እንግዲህ ጥሬን አክብሬሽ ለመጣሽ በጣም አድርጌ እያመሰገንኩኝ ለተመልካቾቻችን እኔ ነኝ የማቅሽ፣ ብዙዎችም ያውቁሻል ብዬ አስባለሁ። ለማያውቁሽ ደግሞ እንግዲህ ያንቺን ልምድ ለማካፈል አስቤ ነው። ዶክተር አጋረድ ማናት? የት ተወለደች? እንዴት ተማረች? በሚለው ጥያቄያችንን ጀምር። እሺ፣ ሞድን የማመሰግንሻለሁ ለዚህ ፕሮግራምሽ ሀሳብ ይኖራታል ብለሽ ግምት ሰጥተሽ ስለጋበዝሽኝ በጣም ነው የማመሰግነው። ብድርማ ቆይተሻል። ድሮ እኔ ድሮ በወጣትነቴ ስራ ስጀምር ማለት ነው ጋዜጠኛ ሆኜ ፕሬስ ላይ ከሴቶች አምባ ላይ ሳዘጋጅ አሳድጄ ቃለ መጠይቅ አድርጌሻለሁ። ፖሊስ ላይ ፖሊስ ጋዜጣ ላይ ስትሰሪ ማለት ነው። እና ብድርሽን ነው ለመመለስ ነው አሁን እዚህ የተገኘሁት። የሚጠቅም ነገር ካለ እንግዲህ ይጠቅማል። በጥያቄሽ መሰረት መልሳለሁ። እኔ አዲስ አበባ ልደግ እንጂ ትብቴ የተቀበረው ገጠር ነው። 55 ኪሎ ሜትር እዚህ ድሮ ተጉለትና ቡልጋ የሚባል አውራጃ ውስጥ ቆላ ውስጥ ነው የተወለድኩት። እድገቴ ግን አዲስ አበባ ነው። አዲስ አበባ ነው የተወለድኩት። ጠመንጃሽ ሰፈር ማን ነው ያደግኩት? ምክንያቱም ያቺኛዋ ትብት ተቀብራ የተወለድኩባት ቦታ ባላድግባትም ትልቅ እንትን አለው ውስጤ። የአያቶች ያሻራ አለ። አፌን ስፈት አብሮ በፊደል ያስፈቱኝ ያጎቶች ያሻራ አለ። አዲስ አበባ ስመጣ እኮ ቀጥታ ቄስ ትምህርት ቤት ወስደውኝ አንድ ወር ታይቼ ነው ኖኖኖኖች በደንብ ታነባለች ተብሎ ጎበዝ ናት ተብሎ ነው አንደኛ ከተጉለት ምትል ከቡልጋ ከዚች ከ55 ኪሎ ሜትር ከቆላ ውስጥ ነው። እና ብዙም አይደለም ይቆቀ መጣው ቄስ ትምህርት ቤት አንድ ወር ነው የተማርኩት እዚህ ጠመንጃሽ ሰፈር። ከዛ በኋላ ነጻነት ብርሃን ነው የተማርኩት። ነጻነት ብርሃን ድሮ ከለውጥ በፊት አያሌው ብሩ ነበር የሚባለው በደርግ ነው። ነጻነት ብርሃን ነው የተማርኩት እስከ አምስተኛ ክፍል። ከዛ ስድስተኛ ክፍል እዛችሁ ጋር ጠመንጃዥ የሚባል ትምህርት ቤት አለ። አሁን አድጎ 12ኛ ክፍል ሆኗል። እስከ 12 ያስተምራል። እኔ በነበርኩ ጊዜ ግን ከስድስተኛ በላይ ስለሌለ ትራንስፈር መደረግ ስለነበረብሽ አሁንም በየነ መርድ እድገት በህብረት ነው የሚባለው እኛ ስንማር 7 እና 8 በየነ መርድ ነው የተማርኩት። እሱም እስከ 8 ስለነበረ ድሮ ትምህርት ቤቶችም ቁጥራቸውም ትንሽ ነው፣ ዩኒቨርሲቲም ትንሽ ነው እኛ ስንማር በደርግ ዘመን። እሱ እስከ 8 ነው። ከ8ኛ ክፍል የሚያሻግረው አንድ አመት ወደ ሽመልስ ሀብቴ፣ አንድ አመት ወደ ሚኒሊክ ነው። እና በእኔ ተራ ጊዜ እኔ በነበርኩበት አመት ሚኒሊክ ነው የተሸጋገር ነው 8ኛ ክፍል ሚኒስትሪ ስናል። 9 እና 10 ደግሞ የሚኒሊክ ትምህርት ቤት ነው የተማርኩት 4 ኪሎ። ከዛ አሁንም የትምህርት ፖሊሲ ለውጥ ነበረ በዛን ወቅት ላይ እኛ 10ኛን አልፈን ወደ 11 ስንሆን
የአዲስ ትምህርት መጣት ቮኬሽናልና የሙያና የኮምፕሬንሲቭ አጠቃላይ የሚባል ለሁለት ካቴጎሪ ነበርና ዛም ራፍ ላይ ነበርኩ። ዊንጌት እና ጦጦ ያኔ ነው የተጀመሩት። ስለዚህ ወደ ቮኬሽናል የሚገቡ ከ ወደዛ ሲመደቡ ከ1 እስከ 10 ይወጣ ነው ወደ ኮምፕሬንሲቭ ወደ ምስራቅ አጠቃላይ ነው የሄድኩትና ብዙ ትምህርት ቤት ነው የተማርኩት። ከስካ ዩኒቨርሲቲ ጋር 6 መሆኑ ነው። ግን በሆኑ አጋጣሚዎች ነው እንትን ያልኩት። አዲስ አበባ የተለያዩ ትምህርት ቤቶች ነው የተማርኩት። አንደኛ ደረጃ 2 ትምህርት ቤት 7 እና 8 ደግሞ ጁኒየር ነው የሚባለው በየነ መረድ ሃይ ስኩል ደግሞ ዳግማዊ ምኒልክ እና ምስራቅ አጠቃላይ ነው የተማርኩት። ወደ አዲስ አበባ ዩኒቨርሲቲ ነው የገባሁት። አዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሁፍ አማርኛ ነው የሚባለው። በዛ ነው የመጀመሪያ ዲግሪ ነው ያስኩት። የመጀመሪያ ዲግሪ ይዤ አሁን ዶክተር ሆናለች ዶክተር አየለች በቀለ በሷ ማንነትን ወቅ ያንን የመመረቂያ ጽሁፌን የሰራሁት ያኔ በዛ ዘመን የሴት ደራሲዎች ላይ ነበርና በዛ አውቀት አንቺ ጋዜጠኛ መጀመሪያ አንድ ሁለት አመት ጋዜጣ ላይ ሰርተሽ ነው መሄድ ያለብሽ ብላ በማይመለከታት ማለት ሰዎች እንዴት ህይወትሽ ውስጥ መጥተው እድልሽን እንደ መስመርንሽን እንዴት እንደሚያስተካክሉልሽ ሲጠፋም የዛ ነው ያክል ነውና በዚህ የህይወት መስመር ውስጥ እንድገባ ያደረገችኝ ሴትዮ ምንም ሳላቃት እዛች የምርምር ወረቀት ብቻ ወቀት ዶክተር አየለች በቀለ ወትውታ ማስተዋቂያ ሚኒስቴር ነበር። በቴዎሎጂ ዶክትሬቷን ሰርታ መጣለች። በጣም ነው ማቃጭ። እኔ ግን እዚህ ህይወት ውስጥ አለች በሷ አገፋፊነት ነው ፕሬሲጄ ተፈትኜ ነው ያኔ ዲግሪሽን እንዳያዝሽ መፈተንም የለም ግን ከመስመር ወጥቼ ስለሆነ የሄድኩት እና ስለማይቀጥሩ ያኔ አይቀጥሩም ነበር ልምድ ያላቸው ነውና ከዩኒቨርሲቲ መጥተሽ አንድ ፍሬ ልጅ ሄነሽ ጋዜጣ ላይ ለመስራት ከዛ ተፈትኝ ነው የገባሁት። አዲስ ዘመን እኛን ኢንተርቪው ያረክሹ ያኔ ነው እንግዲህ በቃ ያኔ እዛ ገባ በቃ የጋዜጠኝነት ደግሞ ገባ። አሁን ደግሞ ወደ ጋዜጠኞችን የማፍራት ተሸጋግረሽ አዲስ አበባ ዩኒቨርሲቲ እንግዲህ በጋዜጠኝነት ዙሪያ በርካቶችን አፍርተሻል። ትልቅ ስራ ነው እንግዲህ ምክንያቱም ለትውልድ ያለውን ሰጥቶ አሁን ዛሬ ላይ ሆነሽ ስታይ ስንት ጋዜጠኞች ናቸው አንቺ ያስመረቅሻቸው? በጣም ጋዜጠኛ ብቻ አይደለም በጣም ብዙ መስኮች ውስጥ እኔ ስም አልጠቅስም እንጂ እዚህ በጣም ብዙ ትልልቅ ሰዎች አስተምረሽኛል ይላሉ። እና አሁን ነው እያየሁት ያለሁት እንጂ ተወሰነች አመት አዲስ ዘመን ሰራው ከዛ በኋላ የመጀመሪያው የጋዜጠኝነት ትምህርት ቤት ተከፈተ ማስ ሚዲያ ማሰልጠኛ ኢንስቲትዩት። ልክ እሱ ሊከፈት ሲዘጋጁ ጀርመን ሀገር ተላኩ ለስልጠና ማለት ነው። ምክንያቱም እኔ ከስነ ጽሁፍ ነው ዲግሪን ይዤ ግን መጽሐፍ እዛ የነበሩ ነባር ሰዎች አሉ እና አቶ መርስኤ ሀዘን አበበ ደርሽ አሁን እነሱ ናቸው እንትን አቶ ሙሉ ጌታ ሉሌ በእነሱ ጊዜ ነው የተቀጠርኩት ደርሼባቸዋለሁ። እና ልክ ይሄ ሽግግር ላይ አይደለ የነበሩት እነዛ 42ቱ ጋዜጠኞች ለውጥ ሲመጣ እንትን ሲሉ ኦልሬዲ እኔ እዛ ገብቼ የእነሱን መስመር ይዤ ነው የሄድኩት። እንግዲህ ከዛ ነው የጀመረው። እና ወደ ማስ ሚዲያ ማሰልጠኛ ደግሞ ሲሄድ አቶ ፀሐዬ ደባልቆ የመጀመሪያው ዳይሬክተር ሲሆን ሲመለምል እኔ ተመለመልኩ። ስለዚህ ወጣት ተብሎ በርሊን ጀርመን ሀገር ሄጄ የአሰልጣኝ ስልጠና በስጄ መጥቼ ማስመጥ። ስንት አመት ሆነ በአጠቃላይ? እንግዲህ እንዴ ከሰላሳ አመት በላይ እኮ ነው። 30 አመት በላይ በላይ? አዎ በጣም ብዙ። ከ80 ጀምሬ ማለት እኮ በማስተማር ነው አጠቃላይ? ከጋዜጠኝነት ጀምሬ አጠቃላይ ማስተማር በ1992 ነው ወደ አዲስ አበባ ዩኒቨርሲቲ የመጣሁት። 2 ብዙ ነው። ማስተማር በራሱ ረጅም ነው እኮ ማስተማር 20 ምናምን አመት ማለት ነው። የተለያየ ክፍሎች ስላስተማርኩ የተለያዩ ኮርሶች ስላስተማርኩ ይሆናል እንጂ አንድ ቦታ ላይ አይደለም። ተወጃለሽ አይደል? በጣም ነው የምወደው እስካሁን ድረስ።
በጣም ነው የምወደው። ለምን በትብቲን ደስ ይላል በጣም። ከዛማስ ሚዲያ ማሰልጠኛ ጋዜጠኝነት ተሳስተመር ነበር መሰጣቸው ኮርሶች በራሳቸው የሆነ የተዳቀለ የዲሲፕሊን እንትን ያላቸው ናቸውና እሱ ብዙ እንድታነብ ያረግሻል። ቀጥታም ጋዜጠኞችን አስተማሪ ሲባል በጣም ሲኒየር የነበሩ የኔ ኃላፊዎች የነበሩ የኔን ጽሁፍ ኤዲት ያደርጉ የአርትኦት ስራ ይሰሩ የነበሩ ሰዎች ፊት ቆሜ ነው አስተማሪ የተባልኩትና ከጅምሩ ጀምሮ እንድትለፊ ነው የሚያረግሽ። ሁሌ ልፋት ነው በደንብ እንዲህ ወለም ዘለም የለምና እነሱ ፊት ቆመሽ ያቆሻላ እነሱ ፊት ቆመሽ የምታወሪው ነገር በሙሉ ጆሮአቸው ውስጥ ትንሽ እንደው ሚነካቸው ካልሆነ በስተቀር እኮ ልታበሳጫቸው ሁሉ ትቻለሽ። አስተማሪ ተማሪውን ካላረካ ሊበሳጭ ይችላል። እውነት ነው። ለዛ ሌሊትና ቀን ነው የማነባው፣ በጣም ነው የማነባው። ከዛ ደግሞ ወደ ኢትዮጵያ ቋንቋዎች ነው ቀጥታ እዚህ አሁን ያለሁበት ጆርናሊዝም አልመጣሁም። ደሞዝ ቀንሼ ነው ወድን ጋይዘር ይሁን ደሞዝ ቀንሼ እዛ በጣም ጥሩ ከፈል ነበር። ደሞዝ ቀንሼ ነው ኢትዮጵያ ቋንቋዎች መጣሁ። እዛም ብዙ ኮርሶች ሰጣለሁ፣ የህዝብ ግንኙነት ሰጥቻለሁ። የሊትሬቸሩ የስነ ጽሁፉ ኮርሱ ራሱ በጣም የተለያየ ነው። የኢትዮጵያ ስነ ጽሁፍ ታስተ ያለም ስነ ጽሁፍ ታያለሽ፣ የሴቶች ስነ ጽሁፍ ታያለሽ፣ ስነ ግጥም ታያለሽ፣ ህዝብ ግንኙነት ያለሽ በጣም ብዙ ጀንደር ሴንሲቲቭ ሪፖርቲንግ እንዴት ነው የሚል ነገር እኔም ሰልጥኛለሁ። እሱም ይመጣል አሰልጣ እሱም ደግሞ እንደገና የማሰልጠን እድልም ይኖረኛል። ኤሞዋ የኢትዮጵያ ሚዲያ ወመን አሶሲኤሽን ሚዲያ ሪሰርችም ሰርተሻል። ሪሰርች ያው ሰርስ ሊታበየ ስንት ሴት ጋዜጠኞች ናቸው ኢትዮጵያ ውስጥ በኃላፊነት ላይ ያሉት የሚል ነገር ብሔራዊ ሰርቬይ ሰርቻለሁ። የኤሟ ማሰርቶኛል። የበፊቱም የነበረው ጋዜጠኞች ማህበርም ናሽናል ሰርቬይ በጣም አሰርቶኛል እና ስራውም የሰራሁትም እንደው አልወጣም። የኛ ሀገር ሪሰርቹ ዘው አቧራ ይለብሳል፣ ሌላው ሳይጠቀምበት ለህዝብ ሳይሰራጭ ይቀመጣል እንጂ ሁሉም ክልሎች ውስጥ ኮንታክት ፐርሰን ነው የሚባል የምታገኙ ሰው ተመድቦ ተፈልጎልኝ እነዛ ሰዎች በሙሉ ናሽናል ሰርቬይ የኢትዮጵያ ጋዜጠኞች ምን ላይ ነው የሚመስሉት፣ አስተሳሰባቸው ምን ይመስላል፣ አሰራራቸው ምን ይመስላል። ወንዶቹም ሴቶቹ ወንዶቹም ሴቶቹ እና ያኛው የጋዜጠኞች ማህበር ራሱ ብቻውን እንኳን በጣም ሰርቻለሁ። አንድ ቀን ግን አፕዴት አድርጌ ማረግም አለብሽ። ያው ይሰራል። እኛ ሀገር እኮ አንዱ ያልሰራንበት የተለያዩ ሪሰርቾች ይሰራሉ። ከዛ በኋላ ግን በቃ ፋይል ውስጥ ሆኖ ቁጭ ነው። ያው ያረጃሉ። አፕዴት አይደረግም። አስታውሶ የሚያነሳቸው የለም። ለአሁን እንደ ግብዓት አይሆኑም። እሱ መስተካከል አለበት። ትሬንድ ለማሳየት ሂደቱን ለማሳየት በጣም መሰረታዊ የሆነን ትራንት ይህንን ይመስል ነበር፣ ዛሬ ይህንን ይመስላል የሚል ነገር የለም። ኦልሬዲ የተሰራ ነገር አለ እና ተቋማዊ ድጋፍ ሲኖርሽ ደግሞ ሪሰርች ስትሰሪ ተቋማዊ ድጋፍ ማለት ምንድን ነው? መረጃ እንደልብሽ እንድታገኝ እንዳታስቢ ጎዶሎ እንዳይሆንብሽ ይረዳሻል። እና ብዙ አይነት ሪሰርቾች ኤሟም አሰርቶኛል። የኢጋማም ኢትዮጵያ ነጻ ጋዜጠኞች ማህበር የኢትዮጵያ ጋዜጠኞች ማህበር አዎ፣ በጣም ሰርቻለሁ። እና በሪሰርቹ በማስተማሩ ከዚህ ሌላ ግን እንግዲህ በቀጣይነት ዩኒቨርሲቲ ውስጥ ከ20 ዓመት በላይ ስታስተምሪ ምን አጋጠመሽ? ከሴቶች ከሴትነትሽ አኳያ ምክንያቱም አንዳንዶች መምህራን እዚህ ጋብዛለሁኝ ተማሪዎቹ የማይቀበላቸው መሆናቸውን የሚነግሩን አሉ። አንቺ ጋር ግን ያሉ ጋዜጠኞች እንግዲህ ወንዶችንም ሴቶችንም ነው የምታሰለጥኘው፣ እንደ ምን ያጋጠመሽ የምታስታውሽው ነገር አለ? እኔ አንደር ግራጁዌት ላይ በአብዛኛው አስተማሪ ናት የሚለው ነገር ስላለ እኔ የማይቀበለኝ አላጋጠመኝ። ይቀበሉኛል፣ እንደውም ይፈሩኛል። ልስልስ ስለምትይ ነው። አዎ ይቀበሉኛል። በጣም ምናልባት ከተማሪያ ጋር የሚያጋጨኝ ምንድን ነው? ሊጠቀሙብሽ ይፈልጋሉ። በቃ ቲቸርዬ በዚህ ሆኖ በዚህ ወጡ ለማርክ ለምናምን። እሱ እንደዛ አይነቶች ካልሆኑ በስተቀር ስራዬን እሰራለሁ፣ አስተምራለሁ። ምግባር የሚጥሱ ልጆችን እኔ በቀላሉ ደግሞ አይደንቲፋይ አድርጋቸዋለሁ። ይህ ስነ ምግባራዊ የሆኑ ልጆችን አውቃለሁ። ከዛ ምን ታደርጊያለሽ? ቆንጠጥ ብዬ እከታተላቸዋለሁ። በጣም እከታተላቸዋለሁ። እንደ አንድ መምህር አስተማሪ ነኝ አይደለ? በማስተምረው ኮርስ ውስጥ የሚጠበቅባቸውን እንዲሰሩ
አሳይመንታቸውን እንዲሰሩ ዩኒቨርሲቲ ተማሪዎች ናቸውና ደግሞ ጋዜጠኞቹም ጋር ዛም ስነ ጽሁፉም ጋር መጻፍ መቻል አለባቸው እንዲጽፉ ታገላለሁ በቃ ታገላለሁ ምክንያቱም ዜና የምታስተምሪ ከሆነ የፊቸር ስቶሪ የምታስተምሪ ከሆነ በቃል ሰምተው አይደለም መሄድ ያለባቸው ማውጣት መቻል አለባቸው ያንን ነገር እንዲሰሩ እስከመጨረሻ ድረስ በጣም እለፋለሁ ሄልፕፉል ለመሆን ሞክራለሁ ሚከብዳቸውና የሚያሾፉትን ለያያለሁ ሚከብዳቸውን ለመርዳት ሞክራለሁ እምረዳ በማርክ አይደለም ብዙ በማርክ በማስተማር አዎ በቃ ማቴሪያል የሚያስፈልገው ተሰጫለሽ ምክር ተሰጫለሽ ምን ትያለሽ የሚያሾፉትን ደግሞ እንዳመጣጣቸው እገስጻለሁ አቴንዳንስ ላይ ማርክ አልሰጥም ካልኩ አልሰጥም በጣም ጥሩ ነው እንግዲህ በዚህ በረጅም ጊዜ ማስተማር ውጤት ላይ እንግዲህ ዶክተር አጋረደች መምህር ነች እንደዛውም ጋዜጠኛ ነበረች መታሰመረም ደሞ በአብዛኛው ከጋዜጠኝነት ሙያ ጋር የተቆራኙ ሰዎች ነው ውጤታማ ነኝ በእነሱን በማፍራቴ ብለሽ ለራስሽ የሚሰማሽ ነገር አለ ምክንያቱም አንድ ነገር ሰርተን ደስ ይለናል አይደል መጀመሪያ የራስ ሳትስፋክሽን እሱን እስቲ ነገሪ እንዴት ነው መታየው ሁለት ገጽታ አለው ትምርት ላይ እንግዲህ አንድ ሰው ብቻውን የራሱን ሚና ነው እንጂ የሚጫወተው ሌሎችም ስላሉ ሌሎች ፋክተሮችም አሉ እና አንድ ተማሪ ዲግሪውን የሚይዘው ያንቺን ኮርስ ብቻ ተምሮ አይደለም ወይም የሌላን ሰው መምህር የሚወደውንም ሰው መምህር ብቻ ኮርስ ተምሮ አይደለም ውጤት ነው የውጤቱ ነውና አሁን ከአፍራሹ ልነሳልሽና ስናየውን ትምርት ቤት የሚባለውና መጽሐፍ ላይ የሚነገረውና በቤት ስራ ማሰርተሻቸው ይዘው የሚሄዱትን መስክ ላይ ዳብሮ አታገኙም አይዳብርም ገብቻል ይሄ ትምርት ደግሞ እንደወጣሽ የምትተገብሪው አይደለም ማለት እንደወጣሽ ነውን ከዩኒቨርሲቲ ነው የተመረቁት ዲግሪ ይዣለሁ የስነ ጽሁፍ ተማሪ ነኝ የመጽሐፍ ችግር የለብኝም ቴክኒኳን አስተማሩኝ ቶሎ ግን እንትላላ ወጡኝ በጣም ታሽተሽ ነው ተወጪውና በፊት ነው አሁን አይደለም አይ ተማረም ኤምኤውም ያዘው ፒኤችዲውም ያዘው እኔ ሁሉም ላይ ሳተፋለሁ አዎ ሚዲያው ላይ ማንኛውም ህብረተሰብ እንደሚያያቸው አይቶ በሚያያቸውና በሚበሳጭባቸው ፍጻጾች እኔ መበሳጫለሁ እነቱ ለምንድነው አስተምረሻል አዎ ያስተማርሽውም ሰው ስተት ይሰራል አዎ ሚዲያው ላይ ደግሞ ያለው የተማረው ብቻ አይደለም ከየትኛው መስክ የመጣ ነው በተለይ አሁን አሁን በጋዜጠኝነት የተመረቁ ብቻም አይደለም እንደውም አሁን ነው እየመጡ ያሉት አዎ የፈለገ ነው ጋዜጠኛ ነው የገቡትና አንድ መምህር ምን አሉኝ የቋንቋ አጠቃቀም በጋዜጦች ላይ በየሆነ ቦታ ላይ ጥናት ሳቀርብ ታገኛለሽ ብዙ ድካም ነው የምታገኝ ብዙ ጉድለቶች አሉበት እና እጃቸው ነው ጥና ሀገር ልጅ አንቺ ኮንሽም ታስተምሪያቸው አሉኝ ሐሳቡ ትልቅ ሐሳብ ነው። አዎ። ሙያው መዛ መስክ ላይ ያለው መሬት ላይ ያለው በእውቀት የሚመራ ለመሆኑን ታቂያለሽ። አዎ። በእውቀት የሚመራ ለመሆኑን ደሞ ሰዎች ያያሉ። በእውቀት የሚመራ አለመሆኑን የሚያዩ ሰዎች ደሞ ጣታቸውን ወደ አንቺ ይከስራሉ። አዝነጋዝተኝነት አስተማረኝ ስትይ አንቺ አስተማርሽ አይደል እንዴንዲሱ የሚሰደቡ አስተማርሽ አይደል እንዴንዲ አይነት ይዘት የሌለው ቁም ነገር የሌለው ነገር የሚናገረው ስትይ ሚዲያው ላይ ደግሞ አይ ሁሉም እኮ ነው ያስተማርኳቸው አይደሉም አቲም ለልች ላለው ግን ይሄ መልስ አይሆንም የሚሆነውና ውጤታማም ነኝ ውጤታማም አይደለም ውጤታማ ያልሆንኩበት ግን ብቻዬን ሳይሆን ጠቃላይ የስርዓቱ የትምህርት ስርዓቱ ነው የዲሲፕሊኑ ነው የስነ ምግባሩ ነው እንደገና ደግሞ ጋዜጠኛ ወጥቶ እንደ ደራሲ ወይም እንደ ሐኪም መሳሪያ ይዞ ብቻውን አይደለም የሚሰራው ሐኪም ምንድነው ዕውቀቱን ይዞ ይሄዳል ሰው ማቅደድ ካለበት አቀዳደዱን ይዞ ሄዶ ተገቢው መሳሪያ ካለለት በአግባቡ ይቀዳል ጋዜጠኛ ግን ምንድነው የሚያደርገው ሺ ዕውቀት ቢኖርሽ ሄደሽ የራስሽን መረጃ የራስሽን ወሬ አይደለም ተሳራጭው ተቀብለሽ ነው ስለዚህ አቀባዩ ጋር ችግር አለ የሚጠየቀው ጋር ችግር አለ ስለዚህ ጋዜጠኛው ጥሩ የመረጃ ፍሰት በሌለበት ሁኔታ ውስጥ ወይም ደግሞ ትክክለኛ መረጃ
ተቀብሎ ሲያሰራጭ ነገ ፊታቸውን የሚያጠቁሩበት ሰዎች ባሉበት ሁኔታ ውስጥ ውጤታማ ሊሆን አይችልም። አዎ፣ ግን ጋዜጠኛ ሲኮን ምን መሆን አለበት ብዬ አስባለሁ። እኔ ትንሽ አንደኛ ፍላጎት ያስፈልጋል፣ ኃላፊነት ያስፈልጋል፣ ቁርጠኝነት ያስፈልጋል አይደለ? የጀመርሽውን ነገር ዳር ለማድረስ እኔ ጋዜጠኛ ነኝ ስልኮ ጋዜጠኛ ከነማዕረጉ ከነግዴታና ኃላፊነቱ ነው። ግዴታና ኃላፊነቱ ነው። ፕላስ ደግሞ ጋዜጠኛ ማለት እኮ አራተኛ መንግስት የምንለው ነው አይደለ? እኔ አንድ ጋዜጠኛ ራሱን ካከበረ ማህበረሰቡ ያከብረዋል። አሁን ላይ ግን እሱን አናይም። ይሄ ለማስተካከል እናንተ እንግዲህ አንቺና ሌሎች መምህራን የቻላችሁትን ያህል ደክማችሁ አውጥታችኋል፣ በጣም ብዙዎችን ማለት ነው። ሁሉም ግን ጥሩ አይደሉም ማለት አንችልም። የተወሰነ ግን አሉ በደንብ ኃላፊነታቸውን ሲመጡ አሉ። እኔ አሁን አንድ ልንገርሽ፣ አንደር ግራጁዌት እዛ ፒያሳ የነበሩ ከኢንጂነሪንግ ከሌላ ጋር መጣው ፈልገው የተማሩ ፈልገው ቢኮዝ እፈልገዋለሁ። እኔ አንዲት ልጅ አለች፣ እኔ ወደፊት መሆን የምፈልገው ፖለቲካል ኮሚኒኬተር ነው መሆን። አሁን አታያትም፣ የለችም ማለት እዚህ ህዝብ ውስጥ የሚያውቃት አይደለችም። ግን ኤዩ ውስጥ ነው የገባችው፣ ትንሽ ልጅ ናት። ከኢንጂነሪንግ ነው መታይ። እንዲህ አይነት ኮሚትድ ይሆኑ ሰዎች አሉ። ስለዚህ እንትኑን ነው የፈለጉት፣ እውቀቱን ነው የፈለጉት። በቃ ኤቢሲውን በጋዜጠኝነት ማለት ምን ማለት ነው? ቴክኒኮቹ ምንድን ናቸው? ስነ ምግባሩ እኮ ወርቅ ነው፣ ወርቅ ነው። ስነ ምግባሩ ጋር እኮ ችግር የለም፣ አፈጻጸም ላይ ነው። እንግዲህ አፈጻጸሙ ተስተካክሎ በጣም ብርቱ፣ ጠንካራ፣ አገር የሚወዱ ማህበረሰብን የሚያስተሳስሩ ፍቅር የሚዘሩ ጋዜጠኞች እንዲኖሩ እንግዲህ የቻልነውን ያህል እንመክራለን። እንግዲህ ዛሬ በዋናነት ያው ሁሉንም ጠቅሰን ስለማንዘልቅ ይሄ ደግሞ የሴቶች ፕሮግራም ስለሆነ እንግዲህ አጋረድ ራሷን አብቅታለች። እንግዲህ ብዙ ነገር ሰርታለች፣ የተለያዩ ሪሰርቾችን ትሰሪያለሽ አውቃለሁኝ። የሴቶችን ስራ በተመለከተ ደግሞ መጽሐፍም እንግዲህ በደንብ ትገመግሚያለሽ። ለምሳሌ ከሀገር ውጭ የሚኖሩ ዲያስፖራ ሴት ደራሲያንን ስራ ሐዋርያው ልጄ ካልተሳሳትኩኝ አሜሪካን ሀገር ነች። ለንደን ደግሞ ያለች ታለም ሸቴ፣ ታለምን አውቃታለሁ፣ የሂሩት ሀጉስን አላውቃትም። መጽሐፉን ግን በመጽሐፋቸው ላይ ሰርተሻል አይደለ? ስለሱ ትንሽ እናውራ። ይሄ ነው እኮ ምክንያቱም ሴቶች አንድ ሙያ ብቻ ይዘው ያንን ደሞዝ የሚያገኙበትን ብቻ ሳይሆን ውስጣቸው የሚፈልገውን ለሌሎች የሚተርፍ ነገር ይሰራሉ ብዬ ነው ይህን ፕሮግራም እንትን ምለው ማዘጋጀው። ና እንደሱም ስለሆነ ነው የጠራሁሽ። እስኪ እሱን እናውራ፣ ስለ ሂሩት ሀጎስ ና ስለ ታለም ሸቴ። የታለም ሸቴ ምንድን ነው መጽሐፉ? ህልመኛዋ ናት። ህልመኛዋ ና ያኛው ደግሞ ሐዋርያው ልጄ፣ ሁለቱን እንግዲህ እኔ ምንድን ነው ከትምህርቴ ነው የሚነሳው። የሴቶች ስራዎች ላይ ያለኝ ፍላጎት የመነጨው ቅድም እንዳልኩሽ ዶክተር አየለችን አነሳውልሽ። የመጀመሪያ ዲግሪያችንን ስንሰራ መመረቂያ ጽሁፍ መጻፍ መቻል አለብሽ። መመረቂያ ጽሁፍ እኔ አሁን ቴክኖሎጂውም እያለ አንድ አይነት ርዕስ ለአራት ተከታታይ አመታት ተማሪዎች እየሰጡ እየሰርተው ሲሰሩ ሳይ በጣም አዝናለሁ። እየገለበጡ አሁን ማለት እኮ ቴክኖሎጂ አለ እኮ ያንን እኮ ልታገኝበት የምትችይው። በእኛ ጊዜ ግን አንደኛ ተማሪው ብዛትም የለው፣ ሁለተኛ አዲስ ተሰምቶ የማይታወቅ ርዕስ ካላመጣሽ አይቀበሉሽም። ስለዚህ ርዕስ ክረምቷ ላይ በቃ ትፈጊያለሽ፣ በቃ የወደቅሽ ነው የሚመስልሽ የሚጸድቅ ርዕስ ካላመጣሽ ማለት ነው። እና ይሄን ርዕስ ሰጣለሁ፣ ይሄን ርዕስ ለበዓሉ ግርማ ታያለሽ፣ ብርሃኑ ዘሪሁን ታያለሽ፣ ምናምን ታያለሽ። እና ትምህርታችን ላይ የኢትዮጵያን ታሪክ የኢትዮጵያ ስነ ጽሁፍ ታሪክ ስታወሪ ብዙ ሴቶች የሉም። እና ማንን አገኛለሁ መሰለሽ? የልቤ መጽሐፍ የጻፉት ወይዘሮ ዶክተር ስንዱ ገብሩ፣ የክብር ዶክተር ስንዱ ገብሩ የልቤ መጽሐፍ የሚላል። እና ስለዚህ እነሱ ጋር የሰራ የለም። ስለዚህ ሴቶች ጋር ልፈልግ ብዬ ትንሽ አገኘው። የልቤ መጽሐፍ ተገኘች። የእነ ሽቶ መዝገቡ አንድ ሁለት ሰው በመሆን የደከምኩ የሆኑ ነገሮች ስጎረጉር የሳራ ወርቅ ነ የሼክስፒር ድራማ ትርጉም በቃ ቁጭ ብዬ እዛ ላይብረሪ ውስጥ ስፈልግ ሳ ሴቶች ላይ አንድ ርዕስ ሶስት ሞልታኝና አንዱን እሱን ስሰጥ
ነጋ ዛሬውንም ነበሩ መምህራን የድሮ ያሉም አሉ ውጭም ያሉ አሉና እነ ሰይፉ መታፈሪያ ሰሰጥ ይሄ ሊሆን ይችላል ግን አዳብረሻም ጭዋሉ ማለት አንድ ሁለት ሰው ስም ተለጠቀስ ሻዩን ስኮራኩር ታገኘው በጣም ብዙ ሴቶች አገኘው ይገራርምና አስቴር ገኖ በጣም ብዙ አለው አስቴር ገኖ ወደ የበፊት 19ኛው መቶ ክፍለ ዘመን አራውን ወደዚህ ማለች አላ አገኘውና ጸጣው ጸደቀል እና ሰራው የውነት እና አብዬ ሰይፉ ምን አሉ ነፍሳቸውን ይማርና ተመርቀም ቲሲሱን አስጠርጄ ስሰጥ አንድ ክፍት ቦታ ነበር ያንን ክፍት ቦታ ሞላሽ አሉ። ደስ ሳለኝ በርግጥ ያገኙት ቢ ነው ግን ቲሲሱ ቦታ ሞል ክፍተት ሴቶች ነገር ተቀመጠ በቃ ሞላሽ አለ። ከዛ በኋላ አብሮ አትረሹማ ገብቶሻል አንደኛ የብዙም ያልተሰራበት ኤሪያ ነው አሁንም ብዙ አልተሰራ አሁን ታገይ አልተሰራበት በሱ ይጂ ስመጣ አብሮ ሳይድ ዶነ ማለት ከስራዎች የመካከለ የሴቶች የሚል ነገር ይመጣል ወደዛ ተሳብኩ ፕሬስ ያለው መጽሐፍት ገመግም ነበር የምንድነው ከሰሞኑ የስነ ጽሁፍ ስራዎች የምትል ኮለም ከፈትኩና ድሮ እነ ዳግላስ ጴጥሮስ እነ ደበበ እነ ፍቅሩ ደበበ ድሮ ትልልቅ ሰዎች በጣም አሸናፊ ዘደው የነበሩበት ነውና ያ ቅባባል ካለ በኋላ ነው የመጣውትና ስታይ የሚገመገም መጽሐፍ የሚታተም መጽሐፍ በጣም ብዙ ነው ስለዚህ ሁሉንም በዛ ልክ አይቶም ይጽፍልሽ አታገኝምና ትንሽ ይሄ የጆርናሊስቲክ ኤለመንቱ እንደና የከሰሞኑ የስነ ጽሁፍ ሰው እና እንደዛ ሲባል ፀሐይ መላኩ መጣች ድሮ ነው ይዛልኝ መጣች ቋሳ እና ሪቪው ከዛ እሷንም ሳነብ ሚገርም ነው በቃ የሴት ድርሰት ራሱን የቻለ የተለየ አንግል ያለው የተለየ ህይወት ነው ያለው ወንዶች ውስጥ ሴቶች ህይወቱን በአብዛኛው ያቁታል ይኖሩታል አዎ ወንዶች የማያቁትንም የሴቶች እይታ የህይወት እይታ ሴቶች ውስጥ ታገኛለሽ ሴቶችና ወንዶች በአታያይ ለምሳሌ በእናትና በልጅ መካከለ ያለ ፍቅርን ወንድ ደራሲም ቢገልጸውና እናቲቱ የምትገልጸው በጣም ይለያያል እውነት ነው ያለ ስነ ልቦና በታጠኝ በተለይ ዛው ውስጥ ታገኛለሽና በዛ ያለ ያለ ስመጣ ከዛ ትሬኒንግም ሲመጣ ሴቶች የሆነ ነገር ሲባል ታነበያለሽ በጣም ታነበያለሽ ሌላው የቢኤ ላይ የገጠመኝ ላይብረሪ ይሄ መጠቀስ መቻል አለበት ኬኔዲ ላይብረሪ በሴቶች የተሰሩ እንትን ላይ ዴስክ ላይ ተጃለሽ በሴቶች የተሰሩ ስለሆነ ይሄ ምን አሉኝ አንዱ ሰው ያው ነው ቆየ ስለሆነ እሳቸውም ስለሌሉ ነው አመለካከቱን ግን ይወክላሉና ምን አሉኝ ይሄ ባለስልጣኖችና ባሎቻቸው በስማቸው እኮ መጻፍ ሳይፈልጉ በልጆቻቸውና በሚስቶቻቸው የጻፉትን ሴቶች ጻፉ ብለሽ ነው አይገርምም አሉኝ እንዴት ያናድዳሉ እምልሽ ያኔ መውደቅና ማለፍ አለ ገብቶሻልና እኔ ለራሴ ሴቶቹ አይጽፉም ነው እኮ አኳሉኝ እኮ አሁን ለሴት ስም ስላየሽ ሴት አይደለም እንዴ ነችና ግን በልጅነት አምሮ ቅጫናው በጣም ቀላል አልነበረ ከዛ ይሄ ነገር በእርስም ይሆን የተወሰኑ በዚህ ነው አየለች በቀለን ያገኘው ሀት ቄራዎች ድርጅት ነበር መሰራ ቄራንም ተሰራ ሶስት መጽሐፍቶች ነበሯትና በጣም ኢንትረስቲንግ ታሪክ አላት ማንነትህን ወቅ ማንነትህን አፍለኛ ውዴታ አላት ከዛ ከሴት ደራሲያን ጋር ደግሞ እጣ ላይ ደግሞ እጣ መትለው አንተን ሾርት ስቶሪ እሷናት እና ስለዚህ አትታዩም ኢንትረስት የሆነ ደስ የሚል ነገር ነው እልህም ይኖርሻል እልህም ይኖርሻል እንደገና እናትሽን ታያለሽ እናቴና ያለው እዛ ውስጥ የሚጻፉት ውስጥ ልጅ በማሳደግ ሂደት ውስጥ እናትሽን ታያለሽ ራስሽን ታያለሽ ስለዚህ የራስሽን ህይወት የራስሽን ገጽታ እንዴት አታ ሲወራ እንዴት ያንን አወራሩን እንዴት አትመለከችም ትመለከቻለሽ እና ፒኤችዲ አሁን ዲዘርቴሽን ጀንደር ላይ ነው በቃ የሚዲያና ጀንደር ነው የ ሚዲያ ኢትዮጵያ መገናኛ ብዙሃን በተለይ ህትመት ሚዲያ ስርዓተ ጾታን እንዴት ነው ሪፕረዘንት ያደረገው የሚል የታለምንና የሂሩታ ጎስን አንነገር ወደሱ ልመጣልሽ ነው ይሄንን በዚህ ሳይድ የታለም ሲወጣ ፍላጎቴን
እንዲያድኝ እንደማነብ እንደምሰራም ስለሚያቆ ጋሽ አስፋው ዳምጤ አክስተዋወቁኝ አነበብኩና ቃል የታለም ሸቴ የከተማ ወጣት ሴትን ፌት በ80ዎቹ በ70ዎቹ የነበረው HIV አለ በቃ ታቂዋለሽ በቃ አዎ ታቂዋለሽ እና ሚመስልሽ ያየሽውን ዊትነስ ይሆንሽበት ምታቂውን በሰፈርሽ ሲወራ የነበረው ታሪክ ነው ምታዩ this is interesting እና ባወጣች ቁጥር መጻፍቶቿን እከታተላለሁ ከዛ ይሄ ሐዋርያው ልጄ ቡክወርልድ እዚ ስላሴ ጋር ነበር የሚሸጥ በውዷ ጋር ነው ገዛሁት አዎ የለም እዚና እዛ ነው አግኝቼ በውዷ ጋር ገዝቼ ሳነብ የህይወት እንትኑ እዛ ጋር የሁለቱ የሚመሳሰል ነገር አለው የኖሩበት ነው በጣም የሚመሳሰላለው ያቺኛው አሜሪካን ሀገር ናት ለንደን ናት እኔ በተለያዩ መንገዶች በተለያዩ አውሮፓ ሀገሮች ሲሄድ ማገኛቸው ሰዎች ህይወት አለ አቋለው ባልኖረው መዛውስ በጣም አቋለው ስለዚህ የህቶቻችን ህይወት በአውሮፓ ምን እንደሚመስል እንዴት ነው የሚኖሩት እነዚህ አወጡት ገብቶሻል እነሱ ሲያወጡት የልጆቻቸው እዛ አውሮፓ ሆኖ ማሳደግ ወልዶ ማሳደግ ከባድነቱ ምን ማለት ነው ከትዳር ጋር ያለው ከትዳር ጋር ያጋር ጋር ያለው ችግር ራሱ ኮሚኒቲ ውስጥ እዛ ስትኖር ያለብሽ እዚ ከጥለሹ ይሄድሹ ያልተበጠሰ ገመድ ጋራ መተሳሰሩ ኢትዮጵያውያንን በጣም ባብዛኞቹ ማለት ነው እነዛ ኖቭሎች ውስጥ ባየውት መሰረት በጣም ይጎዳሉ ያገር ፍቅር አለ ይሄ እዚ ውስጥ ያለው የእናትነት የሴትነት ባህሉ እዛ ይዘው ነው የሚሄዱት እዛ ይዘው ሲሄዱ የተለየ አካባቢ ውስጥ ቶሎ አይላመዱ እና ብዙ ያው ልቦለዶች ውስጥ ሳነብ ብዙዎቹ ህቶቻችን ብዙዎቹ የነበሩት የራሱ ውስጣቸው እየቆሰለ ሁሉም ማለት አይደለም ግን አሉ በቃ እንደዛ አይነት ቻሌንጅ የሚጽፉት በተለይ የሚጽፉት ይገልጹታል ከሚጽፉት ውስጥ ስታይ ችግራል አሁን እኛ ምናወራው አረብ ሀገር የሚሄዱትን አካላዊም ሆነ ምንም በቃ እነሱማ የሚሄዱት ኦሬዲ ለሰራተኛነት ነው የሚሄዱት በቃ ለብዙ ነገር ይጋለጣሉ ነዛኞቹ አውሮፓ ተብሎ ሲሄዱ ግን ኢኮኖሚካሊ ጥሩ ሊሆኑ ይችላሉ ስነ ልቦናቸው ጋር ትት ምትጎድል ነገር አለች ካልደላቸው ራሳቸው ብቻ የሚያቁት ብዙ ነገር አለ ብዙ ሌላው ማቀ ስለዚህ ልጆቹን ሳያቸው አሳዘኑ ስትወልጅ ደግሞ የልጆች ስነ ልቦና ያሳዝንሻልና እነዛ የነሱ ዛውስት ያሉት ልጆች አሳዘኑኝና በአማርኛ ነው ጻፍኩት ብዙ አንባቢ ያገኛለው ብዬ ነበረ ግን ጆርናል ላይ ነው የታተመው ጆርናሉ እንደ ጋዜጣና እንደ መጽሔት ብዙ ህብረተሰብ ውስጥ ስለማይሰራጭ ነው እንጂ እሱ ላይ ሰርቻለሁ እና የዛውን ያቺን ጥናት የሰራዋት ኦን ፐርፐዝ ነው አንደኛ በሀገራዊ ቋንቋ በሎካል ላንቋ ቋንቋ በመናቀው ቋንቋ ይሄ የምንለው ነው ስለ ትውልድ ማገንባት ጉዳይ ነው አሁን የሴቶቹ አልፈውታል ግን የልጆቹ ፌት በቃ እንትን ውስጥ ነው የሚገቡት ግጭት ውስጥ ነው የሚገቡት ክራይስ ውስጥ ነው የሚገቡት ወላጆቻቸውን በጣም ማወቅ ይፈልጋሉ ወላጁን የማያውቅ ልጅ እዛ አስተዳደሩም ሲስተሙም አይቀበልሽም ቀበልም ነገም ይጠይቃሉ ልጆቹም ይጠይቃሉና ቻሌንጁን ታይዋለሽ እዛ ውስጥ እና በስደት ዓለም የሚኖሩ ሰዎች ሁሉ ጊዜ ደስተኞች እንዳልሆኑ በደስተኞች in a sense satisfaction ላይ ኖር እንደሚችል በተወሰነ መልኩ ስለሚያሳየኝ ነው ያንን ያወጣሁት ሁለት መጻፍት ደግሞ እንግሊዝኛ አሜሪካ ነገር ፔሬድ ወስኛት ነው እንጂ ሌላም ጋር በተጂ በጣም ብዙ አሉ የተጻፉ አንብቤ ያለውኝ በእንግሊዝኛም የተጻፉ አሉ ሰአዳ መሐመድ ሹሃማ ሹሃማ ወርቅ ብላጻፋለች አለ በቃ ምክንያቱም በተለይም ጸሐፊ ስትሆኚ ያው አራት አይን ነሽ ታያለሽ ህይወቱንም እየኖርሽ ምን እንደሆነ ስለምታቂው ጥሩ ነው ሆኔ እነዚህ ሁለት ሴቶች ከባህል አድገሽ ስትጂ ከባህልሽ ስትገነት ትወጭና ይሄንን ይዘሹ ደግሞ እዚህ ያለውን ነገር እዛ እንዳለ መተግበር ያቅትሻል አትቺም ላድርጎም ጥባቆትሽም እንደምትጠብቂው አይሆንም እዛም ያለው እና ያ
ይችን መብሰልሰል ጽፍ ያለው ነጥብ። ስለዚህ ይሄን መብሰልሰልሽን እስካሁን ደሞ የሰራሻቸውን ነገሮች ደሞ ለሰፊው ማህበረሰብ እንዲደርስ ሰብስቦ እኮ ማሳተምም ይቻላል እንደው እንደ አድቫይስ። አው ቀጥላለሁ ሰራለሁ ሰራለሁ። አንዱ እሱ ነው እንግዲህ አሁን አጋረድ ዶክተር አጋረድ መምህር ነች ጋዜጠኛ ነበረች አሁን ብዙ ጋዜጠኞችን ታፈራለች አዲስ አበባ ዩኒቨርሲቲ ውስጥ የብዙ አመት ቆይታ አላት። አሁንም በሴቶች ጉዳይ ላይ እንግዲህ ይስማታል ብዙ ነገሮች ሰራለች ከተለያየ ሲቪክ ማህበራት ጋር ጨመር። ከዚህ በዘለለ ደግሞ አሁን አጋረድ ወደ ፖለቲካው ጎራም ገባ ብላለች ለሀገሬ የሆነ ነገር መስራት አለብኝ ብላ የአዲስ አበባ ከተማ ምድነው የምክር ቤት አባል ሆነሻል። አዎ ግን አሁን እዚህ መጣት ግን በምክር ቤት አባልነት አይደለም። አዎ እሺ ለምላንቺ ብቻ ስለምናወራ ነው። ስለአንቺ ስናወራ ምክር ቤት አባልም ሆንሽ የቋሚ ኮሚቴ አባል ነኝ። አዎ ምንም ሆንሽ የቋሚ ኮሚቴ አባል ነኝ እኮ። ስለዚህ ይሄ ሁሉ ስልጣን እያለ እዚህ የሚመጡት ሴቶች እኔ ምን ጠይቃቸዋለሁ መሰለሽ? እኛ አንድ ሀገር አለችን ኢትዮጵያ በጣም ምንወዳት የኖርንባት ያረጀንባት እስከ ለተሞታችን ምንኖር ምንወዳት ሀገር ማለት ነው። አሁን ላይ ያለው የሰላም ሁኔታ አስቸጋሪ ነው። እኛ እንደ እናት እንደ ሴቶች ልጆቻችን ላይ ምን እንስራ? ሰላምን እንግዲህ አጋረድ ራሱ ከዚህ በፊትም እንግዲህ ወደዚህም ስትመጭም እኮ አውርቼሻለሁ በስልክ የራሴን ኮንትሪቢዩሽን ማዋጣት ስላለብኝ ነው ለሀገሬ ብለሽኛል። አንቺ ረስተሽ ይሆናል ነው ያረሳውት አይደለ? አረሳውማ። አዎ ምክንያቱም እንዲህ እንዳንቺ ሀገራቸውን የሚወዱና ለሀገሬ ቀና ነገር እንደው ከኔ ወጥቶ ይሄድ የሚሉ ሴቶች አሉ። አሁን ደግሞ ስለ ሰላም እንግዲህ የሰላም ችግር አለባት ሀገራችን ላይ የተለያዩ ነገሮች እሱን ለመቅረፍ ስራ መስራት አለብን እኛ ሴቶች ብለን እናምናለን። እንግዲህ አጋረድ በዚህ ረገድ ምንድነው የምትለን? ያልተዘጋጀሁበትን ጥያቄ ነው የጠየቅሽኝ፣ ግን ማለት እችላለሁ። ችግር የለም። አዎ ችግር የለም። እንዳልሽው እኔ ፖለቲካና ኮረንቲ በሩቁ ነው የሚለው ብዙ ሰው። አዎ ብዙ ሰው ማለት ነው እኔን ጨምሮ። አዎ አዎ። ግን ስለ ስርዓተ ጾታ ነው የማወራው። አሁን ጋዜጣ ላይ ሰራሁ ብዬሻለሁ። በጣም ፖለቲካ ነው። ሴቶችና ወንዶች እኩል አይደሉም። ወንዶች ብቻ ትምህርት ሲማሩ ሴቶች የመማር እድል አይሰጣቸውም። እኩል እኩል ባላንስ የሆነ ነገር። ወንድ ልጅ ለሚያገባት ሚስቱ ከፍ ያለ ጥሎሽ ካልጣለ ምን ወንድ ነው የሚል ይሄ በሙሉ ፖለቲካ ነው። አዎ የተሳሳተ ጎጂ አመለካከት ነው። ለምንድን ነው ለምሳሌ ጥሎሽ ሳይጥል ቢያገባት ምንድን ነው የሚጎዳው? ለጥሎሽ እኮ ጥሎሹን ለመጣል ኢኮኖሚካሊ እኮ ሀብታም ያልሆኑ ሰዎች ያልቻሉ ወንዶች እኮ ምን ይሆናሉ ማለት ነው የሚገጥምባቸው ነው። ሁለቱንም ሳይድ ነው የምናየው። ስለዚህ ምንም ነገር እንዳሁን ከጠየቅሽኝ አንጻር አሁን ደግሞ ሳየው ስገባው የመንግስትን ማገዝ ብዬ ነው የገባሁት። እድሉን ሳገኝ ስገባ ከቤተሰቤ ጋር ተመካክሬ እንግዲህ ዝም ብሎ ቁጭ ከማለት ወቅቱ ደግሞ የለውጥ ጊዜ ነው። ስለዚህ አይታወቅም፣ ጥሩ ነገር ኮንትሪቢዩት ላደርግ እችል ይሆናል። ምንድነው ኮንትሪቢዩት የምታረጊው ብትይኝ ያኔ አላውቀውም፣ ግን በሞያዬ አሁንም እያረኩኝ ነው። እና ልክ ያልሆነ አመለካከት ነው ያለ። ማንም ሰው ከማንም ውጪ ማነው ከምንም ነገር ፖለቲካ ከፖለቲካ ውጪ አይደለም። ኢህአዴግ እንደመጣ አንድ ሰው ምን አለኝ፣ የሆነ ማኒፌስቶ ሰጠኝ። ወደ ኋላ ወሰድ ክርሽና ችግር። ከዛ ማኒፌስቶ ሰጠኝና ይሄንን አንብበሽ አሁን ሁሉም ነገር ስለ ተቀየረ ምንም ችግር የለም፣ አንብበሽ ነገ ጧት ይዘሽ ትመጭና ቢሮ እናወራለን አለኝ። ሰውየውም የለም ሁሉም ተገለባብጧል። እኔ ስለ ፖለቲክስ የስነ ጽሁፍ ተማሪ ነኝ። ፖለቲካ ምንድን ነው? የአሪስቶትል ምንድን ነው? ፖለቲካን አንብቤ ነው የመጣሁት። ሌሎች ስለ ፖለቲክስ በደንብ እንትን ውስጥ አይገባኝም። ፈላስፋዎችን ታሪክ ታነቢያለሽ እና ላ ማኒፌስቶን ሰጠኝና አንብበሽ ነይ አለኝ። ነገ ጠዋት አለኝ። እንዲህ ነችና እንዲህ ነው የራድኩት። ምክንያቱም ያደግኩት በደርግ ጊዜ ነው። ሰዎች ሲጋደሉ፣ ወጣቶች ሲያልቁ ብዙ ነገር አይተሻልና ፍራስትሬት ታደርጊያለሽ። ስለዚህ ነገር ማሰብ አትችይም።
ይሄንን ሲሰጠኝ አሁንም ሌላ ባልደረባ ያለ ማቀው ጥሩ ግንኙነት ያለኝ መስራ እስራኤል ላይ ጥሩ ሪሌሽንሺፕ አለኝ። ሰዎች አበጃለሁ፣ ማረባ ያስተምሩኛል ምላቸውን ሰዎች በጣም ነው ማከብረው፣ በጣም ነው ልጥፍ ማለው እና በጣም ነው ማማረው። ና ሄድኩና አረንዲ ተባልኳል አለኛ እስተምጫለኝ። ያቺ ማኒፌስቶ ለብዙ ሰው አትተላለፍም፣ ለኔ ተመርጦ ነው የተሰጠኝ። አሁን እንግዲህ አለኝ ምን ይሻለኛል? እኔ ቤቴ ሲሸት ስገባውን እኔን ቤተሰቦቼስ ምን ይሉኛል? እንዴት ነው ማነበው? ሌሊት ቁጭ ምን ታነብ? ከዛ እስቲ ለእኔ ስጭኝ ሌላ አንብበው። አታነቢው ማለት አላነበው፣ በቃ እስቲ እኔ አንብቤው ልምጣ አለኝ። እና ሌሊቱን ቁጭ ብዬ ሳስብ አደርኩና በማግስቱ ይህንን እንዳያረፍድ አምጣ ብዬ ተቀብዬ ጀምሬዋለሁ። አላነበብኩትም፣ ምክንያቱም እኔ ፖለቲካ አልወድም። ከዛ ፊቱ ሊወጥወጥ አለና ማንም ሰው ወደድሽም ጠላሽም ማንም ሰው ከፖለቲካ ውጪ አይደለም አለኝ። ያው ያ ሰው እዛ አብረን ስንሰራ የነበረ ነው፣ ጥሩ ጥሩ ሪሌሽንሺፕ ኖሮን ነው እድሜያችን እኔም ከዛ ውስጥ የወጣሁት ወደ ማስተማርነት የሄድኩትና፣ ምን ልልሽ ነው ሰውየው ልክ ነው። እኛ ሀገር ያለው ፖለቲካ አክተሮቹ በትክክለኛ በሳይንሳዊ አይን አክት አያረጉም፣ አይፈጽሙትም፣ አያውቁትም። ህብረተሰቡ ትራውማ ውስጥ ነው፣ ቁስል አለው። እውነት ነው። ስለዚህ አለመግባባት አለ። ህብረተሰቡ ለምን እንትን ቁስል አለው መሰለሽ? ከሚያየው ከደረሰበት። አዎ በቃ አልኩሽኮ የደርግ ጊዜ ከደረሰበት። ልጆች ትምህርት ቤት ስንሄድ በተለይ እኔ የሰንጋ ተራ በየነ መርድ ስማር አንድ መምህር ነበሩ፣ አቶ አባይ የሚባሉ የማትስ ቲቸር ነበሩ። እና ክፍል ውስጥ መጥተው ቤት ጋር ነው የመጣችሁት፣ ቤት ጋር ነው የመጣችሁት፣ ዛሬ መፈጠሬን ጠላው፣ እዚህ ጋር የሞተ ልጅ አለ እና ወረቀት እንዳታነሱ ልጆች፣ እንዴት አብለሽ ነው ያደገ እና መንገድ ላይ ወረቀት ማንሳት የለ ምናምን እንድችው። እና ያን ዘመን እኛ ያለፍ ነው ማለት ምስክሮች ነን እኛ። እውነት ነው። ገፈቱን ደግሞ የቀመሱ ሰዎች አሉ። ስለዚህ ሰላም፣ አሁን ወደ መጨረሻ ጥያቄሽም ላይ የምንመጣለን፣ ሰላም በጣም ወሳኝ ነው እና የቱ ጋር ነው የተበላሸው እኔ አላውቅም። እና አሁን ምክር ቤት አባል መሆን ማለት ምን ማለት ነው? መጀመሪያ አመት ላይ በጣም ግራ ይገባኝ ነበር። አሁን ግን ሳነብ ሳይንሱ የምክር ቤት አባል ማለት የህዝብ ተወካይ ማለት ነው። የህዝብ ተወካይ ነው። የአዲስ አበባ ያሁን የአዲስ አበባ ህዝብ ተወካይ ነሽ። ያ ህዝብ ምን ማለት ነው? ድምጽ ሁኝኝ ነው። ያ ድምጽ እይልኝ ነው። ያ ድምጽ እኔን የሚያገለግሉኝን ሴክተሮች ተቆጣጣሪልኝ ነው። አዎ፣ ችግሬን ተመልከቺ ነው። አዎ፣ ይሄ ነው መፍትሄ ነው። አዎ፣ ይሄ ነው ሳይንሱ፣ ይሄ ነው የሚለው። ከዛ ሲካ ደግሞ ስትመጪ አስፈጻሚው ጋር ያለውን ደግሞ ምንድነው አሁን ተማርኩ፣ ሲስተም እንዴት እንደሚሰራ እንደማይሰራም እንደሚሰራም የሚከብድሽ ይመስለኛል። ካንቺ ባህሪ ማለት ነው በጣም ይከብድና ታይዋለሽ። እና በጣም የቱ ጋ ነው የተበላሸው? መበላሸት ያለበት ነው የተበላሸው? መበላሸት ያለበትም መበላሸት የሌለበትም በቃ እንዴት ነው የሚሰራው የሚባለውን ነገር ታያለሽ። ችግሮች ባንዴ አይፈቱም። ግን በሙያዬ የማየውን ነገር ማለት ምንድን ነው፣ ሄደሽ እዛ ጋር ይሄን አታርጉ፣ ይሄን አርጉ፣ ይሄ ነገር ጎሏል፣ ይሄን ነው የምትዩ፣ አታርጉ አርጉ የሚባለው ነገር የተቋቋመ የተደራጀ ሲስተሙ የሚፈቅድ ከሆነ በቀላሉ ይታረማል። ሲስተሙ የማይፈቅድ ከሆነ አዋጅ ወጥቶ መመሪያ ወጥቶ ምናምን እንዲሁ እየቆሰልሽ ትሄጃለሽ። እነዚህን ነገሮች ቢያንስ እኔ አሁን አይቻለሁ። ሁለተኛም በቃ በፖዚቲቭ የሆኑ ነገሮች የሚመስልሽን ሙያዊ ነው አሁን የምሰራባቸው ባህል፣ ቱሪዝም፣ ኢንዱስትሪ የመሳሰሉ ነገሮች ውስጥ ነው ምና አትለግሚ። ይሄ ለምን ይሆናል ብለሽ እዛ ሰው የሚለው ነገር ሀሳብሽን በነጻነት ለምን ይሆናል ብለሽ እዛ ትታገያለሽ። እና ያሉት ሰዎች የምትቀጥዩ እኮ ሲሰሙሽ ነው አይደለም? ሲሰሙሽ ትደማመጫለሽ እና ይታገላሉ። ስለዚህ የሀገራችን የፖለቲካ ስርዓቱ ራሱን ያው በእኔ በምንድን ነው በስነ ጽሁፍ ተማሪ እይታና በተራ ጋዜጠኝነት እይታ ስታዩ ሲስተማችን ጥሩ አይደለም። በአንድ ጊዜ የሚስተካከልም ነገርም አይደለም። አውቀን የምናጠፋም አለን። ቅድም እንዳልኩሽ መስሪያ ቤት በእውቀት የሚመሩ አሉ፣ ያለ እውቀት የሚመሩ አሉ። ፖለቲካ ውስጥ እንደ ጋዜጠኞቹ ማለት ነው እንደ ጋዜጠኞቹ
አንድ ጋዜጠኛ ማድረግ ያለበትን ኤቲክሱን የሚተገብር አለ፣ የማይተገብርነት ደግሞ የማይተገብርም አለ። እንደገና ደግሞ እንዲህ አይነት ነገሮች ደግሞ በጣም የተያያዙ ናቸው። አንዱ ጋር ጥሩ ሰራሁ ብትይ ሌላው ጋር ይያያዛል። አሁን እኔ የተማርኩት አንዱ ጋር ይሄ ለምን ይሆናል፣ ህዝቡ እዛ እንደዚህ ሆኖ ምናምን ምናምን ትያለሽ፣ ይሄ ለምን አላደርግም ለለለለ ከዛ ያ ደግሞ ምን ይላል ወደ ሌላ እንትን ይላል። እነዛ ጋር ይሄንን እንዳይሰራ ወይ አድርጎታል ወይ እንዲጠብቅ አድርጎታል። እና ይሄ አሁን በቃ ሲስተም እንዲህ ነው የሚሰራው ማለት ነው ያለሽ። የሚያውቁት ባለሙያዎቹ እንግዲህ በደንብ ዲዛይን እንዲያደርጉት የተሰራም ይመስለኛል እንዲያደርጉት እንፈልጋለን። ሲደረግ ሁን ነገሮች ሰዎች ሲስተሙን እንደ ማኒፑሌት እንዲያደርጉት ሳይሆን ሲስተሙ እንደ ውሃ እንዲመራ አድርጎ መስራትን ይጠይቃል። አንዴ የጠራ ነገር አናገኝም አናገኝም፣ ግን ምናልባት ለኔክስት ጄኔሬሽን የተሻለ ነገር እና እኔ ትክክለኛ ፖለቲካ ማለት አንድ ፖለቲከኛ ወጥቶ ለሀገር ለህዝብ የሚጠቅም ነገር የሚሰራ ሰው ነው ብዬ ነው እኔ ማስበው። እኔ ስሰራ ቤተሰቦቼን እናገኛለን ወደፊት ብዬ ነው እናገኛለን። ቤተሰብ እንደሱ ካላልኩማ ዝም ብዬ ቁጭ ነው የምለው። እኔ እኮ ጉልበቴን አልሰስትም እኮ አሁን ስሰራ መደበኛ የስራ እሰራለሁ፣ እዛ ጋር እሰራለሁ። እረፍትም የለሽ ምንም። እና ምክንያቱም እዚህ ጋር የተበላሸ ነገር አለ። ማገዝ ማለት እኮ ነው፣ በመልኩ በበጎ ነገር ማገዝ ማለት እኮ ነው። ሰዎች አሁን ሲደባደቡ ብታይ ምናምን ብታይ ጨምረሽ ለአንዱ ዱላ አታቀብም። የሆነ ነገር ሁለቱ እንደ በቃ የሆነ ነገር ወይ አንዱ ቢወድቅ የሚመታው ነገር ካለ ያንን ታነሻለሽ። በዛ አይነት ነገር ውሰጁ። እና ባለሙያ ስትሆኝ ደግሞ በሙያሽ በትክክል እኔ ስነ ጽሁፍ ነው የተማርኩት። የመጀመሪያ ስነ ጽሁፍ ምንድን ነው? ህይወትን ይገልጻል። ጋዜጠኝነት ነው ስራዬም፣ ምኑም በስልጠናውም በምኑም ያገኘሁት። ጋዜጠኝነት ደግሞ ምንድን ነው? እውነትን ፈልፍሎ ያወጣል። ሁለቱም ጋር ማህበረሰቡን ያስተምራል ይማራል። አዎ፣ ሶስተኛ ዲግሪ ሚዲያውና ጀንደር ቢሆንም ምንድን ነው? ሶሲዮሎጂ ነው፣ ማህበራዊ ሳይንስ ነው። ማህበራዊ ሳይንስ ደግሞ ስለ ሰዎች ነው፣ ስለ ሰዎች ግንኙነት ነው። ስለዚህ መልካም የሆኑ ነገሮች እንዲኖሩ፣ ጥሩ ትውልድ እንዲኖር፣ ሰዎች ደስተኞች እንዲሆኑ፣ የተመኙት እንዲሳካላቸው፣ የሰሩ እንዲያገኙ፣ መስራት የሚፈልጉ እንዲሰሩ አይነት የምትመኛትን አይነት ምንድን ነው ዓለም እንድትፈጠር ትሮጫለሽ። በቃ ከክላስ ውጭ ሌላ ተጨማሪ ኃላፊነት ተሰጥቶኛል። በዚህ ደግሞ እኔ ምንም ቅርም አይለኝም፣ ምክንያቱም የምችላትን በግሌ በሙያዬ እየሰራሁ በቃ ደስ ይላል። ሁሉም እንደዚህ እንዳንቺ አይነት ሀሳብ ቢኖረው የተሻለች ሀገር ትኖረናለች ብዬ አስባለሁ እኔ እስከማውቀው ድረስ። ግን ለዚህ ለሰላም ሴቶች ምን ያዋጡ? አሁን ለማህበረሰቡ ምን መክረው ነገር ለማህበረሰቡ የምንመክረው ነገር በተለይ ለእናቶች፣ ምክንያቱም አሁን ሰላም ሲጠፋ በጣም የመጀመሪያ ተጎጂዎች ሴቶችና ህጻናት፣ አካል ጉዳተኞች ነን። ትልቁ ጅራፍ የሚያገኛቸው እነዚህን ክፍሎች ነው። ስለዚህ አሁን ላይ ያለነው ምን እናድርግ? ሴቶቹ አገር ወዳዶች ናቸው። ሴቶች ግን ምንድን ነው ይታወቃቸዋል። አገር ወዳድ ናቸው ስልሽ ምን ማለት ትፈልጊን? ውስጤ የሆነ ነገር አእምሮ ውስጥ የመጣ ነገር ስላለ ነው። አገራቸውን ይወዳሉ። ሴት ልጅ አገሯ የትም እኮ ነው አይደለም ይባል ትም ነው አገሯ። ሴት ልጅ አገሯ ሲባል ምንድን ነው የሚያጥራት ነገር አይኖርም። ወረበሽ ትውልድን ትፈጥራለች። ቤትም ሄዳ ዘመድ ትሆናለች፣ ታገባለች፣ ትወልዳለች። አዎ፣ በስራም ትሄዳለች። አካባቢ ውስጥ ማህበረሰቡን ታሰባስባለች። መጀመሪያ የሴት እድር ነው የሚቋቋመው ብትሄጂ አይደለ? የሆነ የኢኮኖሚ ቁብ ነው የሚ ሴቶች በጣም ብዙ ከታች ጀምሮ ብዙ እውቀት አለ ነው። እኔ ይህንን እንግዲህ ምንድን ነው ይህንን በማውጣት ምርምር በማድረግ ሴቶች ጋር ያሉት ክህሎቶች ምን አይነት ናቸው? ለምሳሌ ሴቶች ናደ ጽንቄ ይነሳሉ፣ በሲዳማ ይነሳል፣ በጉራጌ ይነሳል። ጌዲዮ አሁን መሄድበት ደግሞ ማለት የምጠይቀ ሰራለ ቁጥር ለራሴ ዳታዎችን እሰበስባለሁ። ሴቶች በጣም ብዙ የሆኑ ተቋማዊ የሆኑ ተቋም በሴቶች ውስጥ ተከልሎ ማለት ዋናው ሲስተም ውስጥ ያልገባ ተቋማዊ የሆኑ ራሳቸው ተሰባስበው የሚፈጥሩት የሚረዳዱበትና ሰላምና እርቅ የሚያመጡበትም አለ። አሁን ቅድም ፖለቲካ ነው ብዬሽ የለ የስርዓተ ጾታ ጉዳይ አሁን
ባልና ሚስት ሲጣላ የሰፈር ሰው ሲጣላ የሚዳኙን እንትን ያህል ትልቅ አገራዊ ግጭት ሲኖር ያ ጉልበት አያገኝም። ስራ ላይ አይውልም ማለት ነው። እዛው ይቀራል ማለት ነው። ስለዚህ ምንድነው ማድረግ ያለባቸው እነዚህ ሴቶች ወይም ሁላችንም እነዚህ ካፒታሎች እሴቶች፣ ማህበራዊ እሴቶች፣ ሴቶቹ ጋር ያሉት ብልሃቶችና ዘዴዎች ወጣው ትልቁ ተቋማዊ አገራዊ ተቋም ውስጥ ሲስተም ውስጥ ገብተው አቅም እንዲሆኑና ሰዎችን እንዲያስታርቁ ፖለቲካዊ መፍትሄ ለማምጣት እንዲሆኑ አልኩሽ። በየብሔረሰቦች ውስጥ በጣም ብዙ አሉ። ሶማሌ ውስጥ አሉ። እኔ አሁን ሶማሊያ ውስጥ ያሉ የኢትዮጵያ ሶማሌ ውስጥ ምንድነው የጥናት ነው ያነበብኩት። አንብቤ ጥናት ስታጠኝ ሌሎች ያጠኑትን እንምታነቢውና ምንድነው የሚሉት የሁለት ጎሳዎች ቢጣሉ የአንዱ ጎሳ ሴት ልጅ ሄዳ እዛኛው ጎሳ ወንድ ልጅ ቤት ትገባለች። በቃ አትወጣ። ኦኬ። ለማስታረቅ ማለት በቃ ሴቷ ማለት ነው። በቃ ሄደ ተጋባለች። ይሄ አሁን ሴቶቹ ይሁነኝ ብለው የተቀበሉት ምን ይሆናል? ያ ጎሳ ምኑን ያቆማል ማለት ነው? ጸቡን ያቆማል። አቆመ። ምክንያቱም ሴት ምንድናት ማለት ነው? ማስተሳሰሪያ ናት ማለት ነው። በእኛ አገር ባህል ማለት ነው ማስተሳሰሪያ ስለሆነች እንድንዚህ እንደዚህ አይነት ነገሮች ስላሉ ልጆቻችንን በትክክለኛው ቀጥተኛ የሆነ መንገድ መናናቅ እንዳይኖር ሰው ሁሉ እኩል ነው የሚለውን ነገር ማስተማር፣ ዘር የሚለውን ቁሽሽ ያለ አስተሳሰብ ልጆቻችን እንዳያውቁት ማድረግ እንዳያውቁት እንደው ቢያውቁት እንዳያውቁት ማድረግ አትችልም። ተጽፏል እንዳይቀበሉ ተጽፏል። የተጻፈ አሁንም እንደውም ጭራሽ ብዙ ነገር ተጻፈ። እኛ ድሮ የተጻፈው ነው አይደል? አሁን እኛ ስንኮንን ያለ ነው። አሁን ያሁኑ አይብስ በሶሻል ሚዲያው በመኑ ያለው አይብስ። አሁን ሶሻል ሚዲያው ራሱን የቻለ ነው። አሁን አይብስ ተጽፏል። ስለዚህ እንዳያውቁ ማድረግ አትችም፣ ግን የሰሙትን ሁሉ እንዲጠይቁ በቃ የመጀመሪያው ሳይንሳዊ የሆነ መሰረታዊ የሆነ ነገር ሰው ሁሉ እኩል ነው፣ የሰው ደም አንድ ነው፣ የኔም የፈረንጁም የክልሱም የሁሉም ቢሆን እዚህ ጋር ቢበጣና ቁጭ አርጉት ቢባል ሳይንሱ ኤ ቢ ምናምን ኦ አለው ስም ሰጠው እንጂ ቀይ ነው ቀይ ነው ቀይ ነው ፔሬድ የኔ ደም ላንቺ ይሆናል። እንድንዛ አይነት ሰው እኩል ነው አንድ ነው። በሃይማኖት ብትሄጂ ሰው እግዚአብሔር ነው የፈጠረው ካፈር ነው እኛ ከጭቃ ነው የፈጠረው ነው ምንል አይደለም ካፈር ነው። በሌላውም ብትሄጂ በሳይንሱም ብትሄጂ ከዝንጀሮ መጣ ይላል፣ ፈረንጁም ከዝንጀሮ መጣ ይላል። ምንም በየትኛውም ብትሄጂ ሰው አመጣጡ አንድ ነው መሰረቱ። ሌላው ባህላችን ነው ባህል። ስለዚህ ይህንን ታስተምሪያለሽ፣ ሰው ሁሉ አንድ ነው። ከዛ ቀጥለሽ ደግሞ የምታስተምሪው ሰዎች የተለያየነን በምናችን፣ እንደ መልካችን፣ እንደ ቁመናችን፣ እንደ ቆዳችን፣ በባህላችን። ስለዚህ እዛኛው ባህል መከባበር ማለት ነው። ድሮ ሙዚቃውን ስሰማ ምኑን ስሰማ በጥምቀት ላይ ሲኬዱ ምን ሲሉ አዲስ አበባ ሬዲዮ ቴሌቪዥን ስታይ እኮ ምን ትመርጫለሽ? እንዲ ምንም አትመርጭም። በተለይ ለእንደኔ አይነቱ ሰው ማለት እንደ አንድ ውስጥ ማትከችው በዝርያ ውስጥ አንድ ውስጥ ማትከችው ሰው ትስ ፔንፉል። ይሄ በዘር ስት ይሄ እንደዚህ ነው ምናምን አንድ ይሄ ነው። ሁለተኛ ሰው ሁሉ ለማወቅ ዝግጁ እስከሆነ ድረስ አዋቂ ይሆናል። እዚህ በእውቀትም አትበላለችም። ስለዚህ ምን ማለት ነው? መደጋገፍ። ስለዚህ እናቶች ልጆቻቸው መያዝ ማለት መያዝ፣ ለማወቅ ዝግጁ እስከሆነ ድረስ ዝግጅነቱ ያስፈልጋል፣ መጣር ያስፈልጋል፣ ማዘጋጀት ማለት ኪዩሬስ ማነው? ጉጉት፣ የማወቅ ጉጉት የሰው ልጅ ባህሪ ነው ይባላል። ሰው ልጅ ከታች እኮ ሲያመጣ እሳትን ፈጠረ ከዛ ያልሻለት ሂስትሪውን ስታነቢው ለማወቅ ሲጭር ይህንን መድኃኒት ይሁን ሲርን ሲቀመን ኦልሬዲ ተፈጥሯችን ነው ለማወቅ። ስለዚህ ያወቅሽውን ነገር ሁሉ ደግሞ የሚሆነውንና የማይሆነውን ደግሞ መምረጥ ሌላ ምን አለን? በህገ ልቦናም ሆነ በምን መብት አለን እኛ ሰዎች። ስለዚህ የምናውቀው ነገር ሁሉ ይሄ የሚረባ ነው፣ ይሄ የማይረባ ነው የሚለውን ነገር አድርገው ልጆቹ በደንብ ሰፋ ባለ ልቦናና ሰፋ ባለ ሆድ ለማወቅ ራሳቸው ለዓለሚቱ ራሱ በጣም ዳይቨርስ ስለሆነች በጣም ሰፊ ስለሆነች ገዝፈው እንዲታዩ ሁሉንም አኮሞዴቲቭ ሆነው እንዲኖሩ ማለት ነው። እኔ አሁን የልጄን እና የልጄን ጓደኞች አያለሁ። እኔ በእነሱ ጽናናለሁ። በጣም የተሻሉ ናቸው። በጣም ሰፊ አስተሳሰብ ነው ያላቸው። አመለካከታቸው ገና ናቸው። ልጆቻችንማ
መሪ ይፈልጋሉ። ያስተዳደግ ውጤት እኮ ነው አንቺ ልጅሽን ቤት ውስጥ የምትቀርጭበት መንገድ። ሌላዋም እንደዛው ነገ የራሳቸው መሪ ከነሱ ይወጣል እኮ ያልፋል እኮ። ግን ይዘውት የሚመጡት ነገር አለ። አሁን ብዙዎቹን እኮ ስታይ በስነ ምግባር ታንጾ ተኩቶ ያደገ ልጅ እና ዝም ብሎ መረን ያደገ ልጅ አንድ አይደሉም። እሱማ ይሄንንም ነግረሽ ነው የምታሳድጊው። አንቺ ቤትሽ ያለውን ልጅ ስታሳድጊ አብዛኛው አሁን እናቶችን አይደለም የምትመክሪው፣ ልጆቻቸውን በጣም ምን ያህል ያውቋቸዋል? እውነት ነው። በጣም ምን ያህል ያውቋቸዋል? አናውቃቸውም። ለማወቅ መጣር ያስፈልጋል። ለማወቅ የምትችው ደግሞ የበለጠ ነጻነት ስትሰጫቸው፣ የበለጠ ፍቅር ስትሰጫቸው፣ ፍቅር ማቅረብ ስትሰጫቸው እና ኦፕን ሆነሽ እና ለማወቅ ከነሱ የምትማሪው ነገር መኖሩን በደንብ ነግረሻቸው ያኔ ታውቂያቸዋለሽ። ከዛ በኋላ ፍቅር ካለ ደግሞ የምትያቸውን ይሳሙሻል፣ ምትያቸውን እንትን ይሉሻል። ስለዚህ ውድ ተመልካቾቻችን፣ በተለይ ሴቶቹ በየቤቱ ያሉት እንግዲህ አጋርድ እየመከረች ነው በደንብ እንዲያዳምጡ፣ ቤተሰቦችን ማለት እኮ ነው። አሁን ያልሻቸውን ነገሮች እያንዳንዱ እናት ትምህርት ቤት መላኳን አባትም ጭምር መላኩን ብቻ ሳይሆን ልጆቻቸው ምን ያህል ያውቋቸዋል፣ ምን ያህል ይከታተሏቸዋል ስንል ምን የማይገናኙ እኮ አሉ የማይገናኙ አሉ። ልጆች ለወላጆቻቸው ላለመንገር ውስጣቸው ይዘው በተለይ ወላጆች ልጆች ጥፋት ውስጥም ሊገቡ ይችላሉ፣ ያልሆነ ነገርም ውስጥም ሊገቡ ይችላሉ። ጭልጥ ብለው የሚሄዱት እዚህ ጋር ስንዘጋባቸው ነው ይመጣል እና ሲነግሩ አለመቆጣት የሆነ ጥፋት ጠፍቶ ከሆነ አለመቆጣት ኢነሰንስ ጎሽ ደጋረክ ብሎ መመረቅ አይደለም። በሚያስደነብር መልኩ መሆን የለበትም። ቁጭ ብለሽ ኦኬ ይሄ የሆነ ለምን የሆነ ሁለተኛ እንዳታ። ከዛ በኋላ ግን ክትትል ይፈልጋል፣ ትከታተያለሽ። ማጥፎ አመል ውስጥ የገቡ ልጆች ይታገላቸዋል። የምንድነው ያቻ ግፊት የሚባል ነገር አለና እሱን ምን ማድረግ መቻል አለብሽ? መከታተል መቻል አለብሽ። በፍቅር ካለሽ ያሁን አንዳንድ ወላጆች ዝም ብለው እቁብ የሚጥሉና በጣም ደሃ እናት ወይ ኮምፒውተር ትገዛለች ወይ ሞባይል ትገዛለች። ያንን ሞባይል ለምንድን ነው የሚጠቀምበት? ያንን ኮምፒውተር ለምንድን ነው የሚጠቀምበት? ዘመኑ የቴክኖሎጂ ነው። ልጆች እነዚህን ነገሮች እውነት ነው አንጀታችንን ማስረን ተፎካካሪ እንዲሆኑልን ዓለሙ ላይ ወጥተው ደረቻቸውን ነፋ አድርገው ራሳቸውን የቻሉ የማነስ ስሜት ሳይኖራቸው እንዲሆኑልን ነው የምንፈልገው አይደለ? የምንኖረው ለልጆቻችን አይደለ? ግን አብሮ ደግሞ ቴክኖሎጂ ያመጣውም ነገር ስላለ ምንድን ነው የሚያደርጉበት? ምንድን ነው የሚጠቀሙበት? ኮች ማድረግ በጣም ይሄ ክትትል ያስፈልጋል። ይሄንን እንዳታይ ይሄንን አይደለም በቃ በዘዴ መከልከል ሳይሆን መከልከል አይደለም። ብትከለኪማ ትምህርት ቤት ይሄዳል እኮ ያገኘዋል እኮ ወረበር። አሁን ደግሞ በየትምህርት ቤቶቹ እኮ አሁን ኦቶማይዝ ሲሆኑ አክሰሱ ይኖራል እኮ ትምህርት ቤቱ ኮንትሮል ካላረገው በስተቀር በኢንተርኔት የሚመጣውን በላብራቶሪ ውስጥ የሚገቡትን ነገሮችን አሜሪካን ሀገር እንደሚካሄደው በትምህርት ቤቶች አካባቢ አላስፈላጊ ይዘቶች እንዳይተላለፉ ትምህርት ቤቶች ኃላፊነት አለባቸው። እነዛም ትምህርት ቤቶችም ይሄንን ያያዩ ይሄ አክሰሱ ስላላቸው ልጆችን መከልከል አትችም። ግን አውቀውት ማለት ነው ይሄንን ታያለሽ ይሄንን አታይም ይሄንን ይሄ ጥሩ ነው ይሄ ጥሩ አይደለም የሚባል በጣም ኦፕን የሆነ መመካከር ያስፈልጋል። ቁጡነት አያዋጣም። ስለዚህ ቁጡነት በእኛ ዘመን ነው። አይ እኛማ ብዙ ነገር ደርሶብን ያደገው ግን እንኳን ትያለሽ አሁን ዝም ብዬ ያው ለኛ ዘመን ሰርቷል ለኛ እኔ መጥቀጥ ብዬ በትምህርቴ እንድወጣ ወለም ዘለም የለም የቤት ስራ ትሰራለሽ ትምህርቶኝ ያረግሻል። ያ በዛ ዘመን ሰርቷል፣ በዚህ ዘመን አይሰራም። ስለዚህ ከጊዜው ጋር መዘመን አለብን ነው እንግዲህ። ዶክተር አጋረደች ያው እኔ ብዙ ነገር ነው የተማርኩት ካንቺ እኔ ብቻ ሳልሆን ተመልካቾቻችን ጭምር። በመጨረሻ ግን የምታስተላልፊው ይሄ ቢነገር ጥሩ ነው፣ በተለይም ትውልዱን ሊያንጽ ይችላል የሚል ነገር ካለሽ እድሉን ላንቺ ሰጥና እንለያያለን። ያው አሁን እስካሁን ከተናገርኩት የሚልቅ ነገር ምንድነው የሚሻል ነገር የለም። ግን ትውልዱን ሊያንጽ ይችላል ብዬ የምናገረው ይሄ የሶሻል ሚዲያ አጠቃቀም አንድ
በራስ ተማምኖ ትምርት ላይ ማተኮር የግብረ ገብ ወይም የሃይማኖት አባት ምክር ሊመስል ይችል ይሆናል። ብዙ ልጆች ኩረጃ ላይ ናቸው። በጣም ብዙ ልጆች በጣም አሁን እኛ ጋር የዩኒቨርሲቲ ተማሪ የተፈተኑ ልጆች አሉ። አይተናቸዋል። አዎ በጣም አይተናቸዋል። እኔ ሰምቻለሁ። ፈታኝ አልነበርኩም። እዛ ላይ ለመኮረጅ ብለው ይሄዱ አሉ። ለመኮረጅ ስላል ተማሩ ነው። ታዲያ ይሄ ወላጁ ላይ ልጁ ላይ ምን ትይዋለሽ? ታዲያ አስተማሪውንም እንምከራ አብረን አስተምሩን በላ አስተማሪውንም ወላጆቹንም። አዎ ልጆቹ ለመኮረጅ ነው ብቻ አይደሉም። አዎ ለመኮረጅ ሄደው አልተመቻቸው ጥለው የወጡ እንዳሉ ሰምቻለሁ። ሳይፈተኑ እና ተታምጣው ትስሩት ማለት እኮ ነው። ስለዚህ ይሄ እኮ ልጆቹ ትምህርት ቤት ምን ሲሰሩ ነው የዋሉት? ወላጆችስ ምን ሲያረጉ ነው የከረሙት? እኔ ወላጆችንም እገስጻለሁ ማለት ወቅሳለሁ። እኛ ቤት እኮ ልጆቹ የጻፉትን የሚሉትን እናወራለን። በጣም እናወራለን። ትምህርት ቤት እስከ መምህራንን ሁሉ እስከ ማማት ሁሉ ልንሄድ እንችላለን። ልክ ነው። በቃ እና ምንድን ነው ሲደረግ የነበረው? ልጆች አሁን ብዙ ዩኒቨርሲቲም የሚመጡ አሉ። ቅድመ ምረቃው ላይ አልኩሽ፣ ኤምኤውም ጋር አለ፣ ሁለት ከፍ ያለውም ጋር አለ። አለማተኮር ችግር ሁሉም ጋር አለ፣ በጣም አለ። ኤምኤ ተማሪዎቹም ጋር እንደ ሁለተኛ ነገር ነው የሚያዩት፣ ትምህርቱን የሚያዩ አሉ። እኔ ይህንን እናገራለሁ የታወቀ ስለሆነ። የአንደር ግራጁዌቶቹ ደግሞ ትምህርት ቤትም ራሱ ይሄ 3% እንኳን ተብለው ያደጉት ሁሉም አንድ አይደሉም። የመማር ወይ እንግዲህ የቁጭ ብሎ ክፍል ውስጥ ፍሪኩዌንትሊ መጥቶ የመከታተል መታከት ነገር አለ። ሃይ ስኩል ውስጥ እንደዛ ነው ወይ? ነው ሃይ ስኩል ውስጥ መቼም ሲማሩ ሙሉ ጊዜ ተማሪዎች ይመስሉኛል። ዩኒቨርሲቲ ሲመጡ ግን የተሻለ ነገር ጠብቀው ነው የሚመጡት። ስለዚህ እነሱ አንደኛ ትኩረት መስጠት መቻል አለባቸው። የማንበብ ልምድ ሊኖራቸው ይገባል። ትምህርት ቤቶች እኮ ቴክስት መጻፍት አላቸው፣ የማስተማሪያ መጻፍቶች አሉ። ያንሳሉ እንጂ ያንን እኮ ሳያውቋቸው የሚፈተኑ ልጆች አሉ። ከታችም ጀምረሽ። አዎ ሶ ምንድን ነው የምናደርገው? ከፍተኛ ደረጃ ላይም ያለነው መምህራን እንደ ዘመኑ ራሳችን የማስተማር ስልታችንን ቀይረን ልጆቹን መያዝ መቻል አለብን። ልጆቹም ደግሞ አድምቶ ሰርቶ አድምቶ መፈተን ላይ ካፒታላይዝ ማድረግ መቻል አለባቸው። ትምህርት ቤቶችም አካባቢ እንግዲህ ቅድም እኮ ብዬሻለሁ፣ አንድ ነገር ስትነኪ ችግሩ ብዙ ነው። አሁን መምህራንም ቆምጠጥ ብላችሁ አስተምሩ ስትይ ደግሞ መምህራኑ ደግሞ ሌላ ኬዝ የሚያነሳው ነገር ይኖራል። ገብተሻል? እና ሁለንተናዊ የሆነ ዝግጅት በጣም ያስፈልጋል። ግን ልጆች ድሮ ገጠር ሲያወሩ ማለት ነው በኩራዝ አንብበው የሆነ ነገር ከቀናት ከትምህርት ቤት አንብበው ብቻ እኮ ሄደው ይፈተናሉ የሚባል ሰምተናል። ረጅም መንገድ በእግራቸው ሄደው ሳይመቻቸው። አሁን የአሁኖቹ ልጆች አሁኑ ግድ የለም ይብለጡ መምህራኖቹን ብለጡ መምህራኖቹን ማቴሪያሉ አለ፣ ጉግሉ አለ፣ ይሄ እንትኑ ኦንላይን የሚመጣው የሚረዳቸው የቴክኖሎጂ ውጤት በጣም ብዙ አለ፣ በጣም ብዙ። እሱን ይሰው ራሳቸውንስ ምን አለ ቢያስተምሩት? ምን አለበት እንደዚህ ላቸዋለሁ። በቃ በልጠውም ቢገኙ አስተማሪው አላስተማረኝ ምን ይዘው አሉ። ጥቂት ልጆች በጣም ጥቂት ልጆች አሉ። ግን ይሄን እንደ ምክር የምትፈልጊውና የሚጠቅም ከሆነ ለራሴ እኔ ራሴ ነኝ መስራት ያለብኝ። እኔ ራሴ መጀመሪያው ሁለ እድሜን ሙሉ የበለጠውን እድሜን ምንድነው አሁንም እየሰራው ፒኤችዲ ምን እድሜን ሙሉ የበለጠውን ትምህርት ላይ ነው ያሳለፍኩ። እያነበብኩ ማለት እያለነበብኩ ቁጭ ብዬ ወገቤ እስኪንቃቃየ እና ጥሩ ቦታ ላይ ትደርሻለሽ ማለት ነው። እና ልጆቹ ተስፋ አይቁረጡ፣ አይወሰዱ፣ በንፋሱ በወጀቡ አይወሰዱ። እናቶቻቸውን ያስቡ። አንዲት ዶክተር ምን አለችኝ አንድ ጊዜ ለቢሮዋ ሄጄ ዩኒቨርሲቲ ነው የማስተምረው ስላት፣ እኔ ምለው አለች በተወሰነ አመት ተማሪዎች ከዩኒቨርሲቲ ይባረራሉ። በተወሰነ አመት ማለት ነው፣ በፖለቲካል ኬዝ ማለት ነው። እና ምን አለች እኔ ምለው ይሄ ገበሬ በሬውን ሸጦ ልጄ ተመርቆ ሲመጣ ተመርቃ ስትመጣ ደግሼ አከብራለሁ ያልፍልኛል ብሎ የላከው ገበሬ ልጅ ዩኒቨርሲቲ ሲገባ ለምንድን ነው የሚያስወጡትስ እንዲወጡ የሚያደርጉት? እዚህ ሲያሉት አፍ ነው የማያዙት
በጣም ይቆጨኛል። ቀላል አባባል አይደለም ይሄ። ፖለቲካ እኮ እውነት ነው። አዎ በቃ ይሄ ሁሉ ነገር ፖለቲክስ ነው። ዘይት ላይ ተመወለ ተለፍቶበት ዳር ሳይደርስ ለምን እደጁ ላይ ሲደርሱ ለምንድን ነው የሚመለሱት? በጣም እና በጣም ይቆጨኛል። ያንቺ ልጅ ቢሆን ዩኒቨርሲቲ ሄደ ለከ ተመልሶ ቢመጣ ምንድን ነው የሚሰማሽ እንደ ወላጅ? እነዚህ ነገሮች የሚፈጥሩትን ያሁኑ ልጅ እንግዲህ ለብዙ ነገሮች የተጋለጣል። አሁን ትምህርት ቤት ያልገባል፣ ማይማራል። ሳይፈልገውም አይደለም፣ አለመማሩን ፈልጎት እኮ አይደለም እኮ ሁኔታዎች ስላልተመቻቹ፣ ሰላም የሌሉበት አካባቢ አለ። ይሄ ሁሉ ቆጭቷቸው ቢያንስ እድሉን ያገኙት ልጆች ብርሃን እንዲሆኑ መስራት መቻል አለባቸው። እንግዲህ በጣም አመሰግናለሁ ውድ ተመልካቾቻችን። እንግዲህ ከዶክተር አጋረድ ጋራ በጣም ብዙ ሰዓት ኖሮኝ ብቆይና መልእክቷን ብንሰማ በጣም ደስ ይለኝ ነበር። ምክንያቱም የረጅም ዓመት እውቀት ነው፣ በስራም በማስተማርም በመማርም። አሁንም እንግዲህ ትቀጥላለች። አሁን ደግሞ እንግዲህ የከተማችን ምክር ቤት ተወካይ ሆናልናለች። በከተማችን ውስጥ እንግዲህ የሚሰሙትን እነዚህ ህዝብ ሊጎዱ ይችላሉ የሚባሉ ነገሮች በሙሉ አውጥቶ የመናገር እኔ እስከማቃር ድረስ ማለት ነው። አዎ እዚህ ላይ አመወድላ እንትን ልበል። አውጥቶ መናገር ማለት ሶሻል ሚዲያ ላይ አይደለም፣ በቃ የኛ ስራ መሞገት፣ እዛ አስፈጻሚውንና ህዝቡን ማገናኘት ላይ ምንም። አዎ እንደሱ እንዳይረዱ እንደሚሰራ የታለች ታዲያ እንዳይሉኝ ብዬ ነው። አይ እንደሱ አይደለም። እንግዲህ ተሟጋቻችን ናት። ስለሱ ሁሉ እናመሰግናለን። እዚህም ስለመጣሽ እናመሰግናለን። በርቺ፣ እንበረታለን። ነገ የተሻለች ሀገር እንደምትኖረን በተለይም እኛ ሴቶቹ ከጠነከርን ለውጥ ለልጆቹ ለቀጣይ ትውልድ የተሻለች ሀገር እናስረክባለን ብለን እናስባለን። ምክንያቱም ተስፋ አለን። ምክንያቱም ምን ሰተን እንለፍ ነው የእኛ ስራ የእኛ እድሜ ማለት ነው። ስለዚህ ይሄንን አብረን እንሰራለን። በጣም አመሰግናለሁ ውድ ተመልካቾቻችን። ከዶክተር አጋረድች ጋር የነበረኝ ቆይታ ይሄን ይመስል ነበር። ሳምንት ሌላ እንግዳ ይዤ እመጣለሁ። እስከዛው ሰላም። ከምወድሽ ገጾች የሴቶችን ታላላቅ ገድሎች፣ ስኬቶች፣ ታሪኮች፣ ውጣ ውረዶች የሚቃኝ ፕሮግራም ነው ከምወድሽ ገጾች። በዚህ ፕሮግራም ኢትዮጵያዊ እናቶች በትውልድ ቀረጻ ውስጥ ያበረከቱት አስተዋጽኦ ይቃኛል። ከምወድሽ ገጾች ሴቶች ይችላሉ ብሎ የተነሳ የሴቶችን ሕይወት የሚቃኝ ሳምንታዊ ፕሮግራም ነው ከምወድሽ ገጾች።